በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክፍል 17ን ትናንት አቅርቤላችኋለሁ። ዛሬ ክፍል 18ን እንቀጥላለን። መዝሙረ ዳዊት ምዕራፍ 18። የቅዱስ ዳዊት ረድኤት በረከቱ በሁላችንም ላይ ይደርብን። ጾሙን የበረከት የሰላም ያድርግልን። ለመዘምራን አለቃ የዳዊት መዝሙር። ሰማያት እግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላችን ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይም ውስጥ ድንኳኑን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። በመንገዱም እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክብር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላ ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ ከልዩ ሰው ባህሪም አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት ነጻለሁ። አንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁልጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። አሜን። መዝሙር 19 ለመዘምራን አለቃ የዳዊት መዝሙር። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስምህም ይቁምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮን ይቀበልህ። መስዋዕትህንም ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህን ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቀው። ከሰማይ በመቅደሱ ይመለስለታል። በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። በምንጠራህ ቀን ስማን። አሚን። መዝሙር 20 ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮቹንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ከክብር ዕንቁ የሆነ ዘውድንም በራሱ ላይ አኖረ። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርንና ምስጋናን ጨምረህለት ዘላለም በረከትን ሰጥተኸዋልና በፊትህም ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታገኛቸው፣ ቀኝህም የሚጠሉህ ሁሉ ታገኛቸው። ፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣ ያውካቸው፣ እሳትም ትብላቸው። ፍሬያችንም ከምድር ዘራቸውንም ከሰው ልጆች አጥፋ። ክፋትም በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አስቡ። ወደ ኋላቸው ትመልሳቸዋለህ፣ ፊታቸውንም ለመዓትህ ጊዜ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ አለ፣ ጽናትህንም እናመሰግናለን እንዘምርማለን። አሜን። መዝሙር 21 ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? ኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብኸኝም። በእስራኤል የተመሰገንህ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ የተናቀሁ በሕዝብም ዘንድ የተዋረድሁ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ እግዚአብሔር አመነ እርሱንም ያድነው፣ ከወደደ ያድነው። አንተ ከወዲያ አውጥተኸኛልና
በእናቴ ጡት ሳለሁ በአንተ ታመነው። ከማህፀን ጀምሮ በአንተ ላይ ተጣልሁ። ከእናቴ ማህፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝም የለምና ከእኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትንም ፍሪዳዎች ያዙኝ። ለመንጠቅ እንደሚያሸምቅ አንበሳ በላይ አፋቸውን ከፈቱ፣ እንደ ውሃ ፈሰስሁ። አጥንቶችም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮዬ ተጠጋ። ወደ ሞትም አፈር አወረድኸኝ። ብዙ ውሾች ከበቡኝ፣ የክፉዎች ማህበር ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴን ከቀንዶች አንድ ቀንድ ካለው ስምህን ለወንድሞቼ እነግራቸዋለሁ። በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት። የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና ፊቱን ከእኔ አልመለሰምና፣ ነገር ግን ወደ እርሱ በጮኹ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን የሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔርንም የሚሹት ሁሉ ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም፣ ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴ ስለ እርሱ በሕይወት ትኖራለች፣ ዘሬም ይገዛላታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። አሜን። መዝሙር 22 የዳዊት መዝሙር። እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጅህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባህ። ጽዋህም የተትረፈረፈ ነው ያረካልም። ምሕረትህ በሕይወት ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረጅም ዘመን እንኖር ዘንድ። አሚን አሚን ይሁን ይደረግልን። ቅዱስ ዳዊት ረድኤት በረከቱ በሁላችንም ላይ ይደርብን። ጸሎት ልመናችንን እግዚአብሔር አብ ወልድ መንፈስ ቅዱስ ይቀበልልን። ውድ ቤተሰቦቼ 5 ክፍል ፍልሰታ ከገባች ጀምሮ በሁለተኛው ቀን ጀምሬ እያቀረብኩላችሁ ነው። ቤተሰቦቼ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁ ስለሆናችሁ ከልብ አመሰግናለሁ። ጸሎቱን ስታዳምጡ እውነት ከልብ ሆናችሁ አዳምጡ። የቅዱስ ዳዊት በረከት ረድኤት ይደርብን። ወስብሐት ለእግዚአብሔር።